የወላይታ ዞን ፍትህ መምሪያ ኃላፊ አቶ እንደሻው አባተ የምሪያቸውን አቃቢያን ህግ ያስራር ስራቱንና ጠበቆችን በማስተባበር ከደሞዛቸው በማዋጣት በወረዳው ሆቢቻ ባዳ ቀበሌ የቤት ግንባታ ያስጀምሩላቸው ግለሰብ አስከፊ መጠለያ ችግር ያለባት አቅመ ደካማናት መሆናቸውን ተናግረዋል። ይሄ ቤት ክረምት ላይ ያፈሳል፣ በጋላይም ቢሆን ለመኖሪያ ምቹ አይደለም። ቤተሰቡ ከአምስት በላይ ልጆች አሉት። በዚች በጣም በጠባቧ ክፍል ውስጥ የሚኖሩ ሰዎች ናቸው። ስለዚህ የሚደግፉትን አጥተው ድጋፍ የሚሹ ማህበረሰብ ክፍሉ ናቸው። ለራሳቸው ይህን ቤት ለመስራት አቅም አጥተው በየጊዜ ሲያለቅሱ የነበሩ አባወራ ናቸው። እንግዲህ እኛም ይህን እድል ተጠቅመን እንደ ፍትህ መዋቅር ፍትህ መምሪያ ውስጥ ያሉ አቃቤ ሕጎች እንዲሁም ድጋፍ ሰጪ ሰራተኞች አንድ ለአቅመ ደካማ ቤተሰብ 40 ቅጠል ቆርቆሮ ቤት ለመስራት እንግዲህ ቆርቆሮንም ምስማሩንም የአናጺ እና ሌሎች ወጪዎችን ሸፍነን እዚህ ተገኝተናል። ዩዘር ወልፍነሽ ዶክ ቤትን ጨምሮ በዞኑ ሶዶ ከተማና ባይራ ኮሻ ወረዳ ለሚገኙ 3 አቅመ ደካማ እናቶች የቤት ግንባታ ከ450 ሺህ ብር በላይ ወጪ የሚገመት ድጋፍ መደረጉን ገልጿል። በዚህ በጥር ወር ላይ 3 ቤቶችን በዞናችን ውስጥ ለመገንባት እቅድ ይዘናል። አንደኛው በዚሁ እንደምታዩት በሆብቻ ከተማ የሚደረግ ግንባታ ነው። 40 ቅጠል ቆርቆሮ ቤት እንሰራለን። በተመሳሳይ መልኩ ደግሞ ሶዶ ከተማም 40 ቅጠል ቤት በዚች ወር ውስጥ እንገነባለን። በተጨማሪ ደግሞ በባይራ ኮሻ ወረዳም 40 ቅጠል ቤት ለሌላቸው ለፈረሰባቸው አቅመ ደካሞች እንገነባለን። ይሄ እንግዲህ የገንዘብ ግምቱ ምኑ እንደተጠበቀ ሆኖ የሚሰጠው የህሊና እርካታ ሰላም ቀላል አይደለም፣ ከገንዘብ በላይ ነው። የበጎ አድራጎት ስራ የህሊና እርካታ እንደሚሰጥ ጠቁመው ለችግር የተጋለጡ ወገኖቻችንን በመርዳት ረገድ ሁሉም በተነሳሽነት እንዲሳተፍ ጠይቋል። የዞኑ የጠበቆች ማህበር ስራ አስፈጻሚ ኮሚቴ አቶ ተስፋዬ አበበ ማህበራቸው በጎ በማድረጉ ደስተኛ መሆናቸውን ተናግረው ለሌሎች መልካም መስራት ለራስም መልካምነት ይተርፋል ብለዋል። ሌሎች ወገኖች አርአያነታቸውን እንዲከተሉ ማሳስበዋል። እንግዲህ ዛሬ የተሰራው ስራ ምንድን ነው? ዛሬ ለእኛ እንደ ጠበቆች ማህበርም እንደ ፍትህ ሰጪ አካልም ትልቅ የደስታ ቀን ነው የተሰማን። ምክንያቱም ከዚህ በፊት በጥብቅና ማህበርም ይሁን በፍትህ ሴክተር ውስጥ የተቸገሩ ሰዎችን የመርዳት ባህል አልነበረንም። በየሙያችን ልንሰራ እንችላለን፣ ግን የተቸገሩ ሰዎችን ዞረን በማህበር የመርዳት ባህሉ አልነበረም። ይሄ ለመጀመሪያ ጊዜ ነው በወላይታ ጠበቆች ማህበር ታሪክ። የሆቢቻ ወረዳ ዋና አስተዳዳሪ አቶ መስፍን መድህን የወረዳው አስተዳደር ባለፈው ክረምት ለአቅመ ደካሞች 21 መኖሪያ ቤቶች መገንባቱን ገልጸው ይህ የበጎ አገልግሎት ተጠናክሮ እንዲቀጥል አመላክተዋል። የቤት ግንባታ የተጀመረላቸው እናት ቤቱ እስኪጠናቅ ድረስ ድጋፋዊ ክትትል እንደሚደረግም ጠቁመዋል። ይህ ቤት ሙሉ በሙሉ ተነስቶ አዲስ ሌላ ቤት መገንባት ያለበት ስለመሆኑ ካረጋግጠን ጊዜ ጀምሮ ዝግጅት ሲያደርጉ ቆይተው ዛሬ 40 ቅጠል ቆርቆሮ የሚሰራበት ዝግጅት እንዲደረግ በተባለው መሰረት 40 ቅጠል ቆርቆሮ ምስማርና ለዛው ለአስተዳደራዊ አገልግሎት ለዚህ ቤት ግንባታ የሚሆን ገንዘብ ጥሬ ገንዘብንም ጭምር ይዘው መጥተዋል። የቤት ግንባታው የተጀመረላቸው ወይዘሮ ልፍነሽ ዶኮ በበኩላቸው የሌሎች መሰረታዊ ፍላጎት ያለመሟላት ችግርን ጨምሮም የመጠለያ ችግር ዋናው አንገብጋቢ ጉዳይ መሆኑን ገልጾም የመጠለያ ችግራቸው እንዲቃለል ድጋፍ ያደርጉላቸውን አካላት ከልብ አመስግኗቸዋል። የአምስት ልጆች እናት መሆናቸውን የሚናገሩት ወይዘሮም የኢኮኖሚ አቅማቸው እንዲጎለበት የሌሎች ወገኖች ድጋፍ እንዳይለያቸውም ጠይቀዋል። ከተማ የደዳ ሀኑስ ደያ